ሰላም ሰላም አድማጮቻችን ይህ የቃል ብቻ ፖድካስት ነው የተከታተላችሁን ስለሆነ እናመሰግናችኋለን YouTube ላይ Telegram ላይ Facebook ላይ Instagram ላይ TikTok ላይ Scripture Alone Podcast ብላችሁ search ብታደርጉ ታገኙናላችሁ ከዛ በተጨማሪ ደግሞ በኦዲዮ የምትፈልጉ ከሆነ iTunes ላይና Google Podcast ላይ ማግኘት ትችላላችሁ ስለዚህ አሪፍ review እና refresh መስጠት እንዳትረሱ ይሄን ነገር ስታደርጉ ደግሞ በቀላሉ ለgeneral audienceአችን available መሆን እንችላለን ስለምታረጉ እናመሰግናችኋለን ድሮ ፖድካስትን ጀምሮ በጣም ፈታ አድርገን ነበር ምን ጀምራቸው ነው መተ ነበር ፈታ ነው ዮ ምናምን ብለን ዋትስአፕ አሁን ቀዝቀዝ ብለናል ሜቢ ስለዚህ ካነሳን አይቀር አይ ቲንክ መጀመሪያ አካባቢ ስንጀምር ፖድካስት ብዙ ሰዎች ለምሮ ፖድካስታችሁ በጣም ረጅም ይሆነው አይ ቲንክ ብዙም ያዳምጣው ፖድካስት በጣም አጫጭር ነው 10 15 ደቂቃ አይነት ነገር ነውና በጣም ረጅም ነው ፖድካስታችሁ በታሳጥሮት አሪፍ ነው እንባል ነበር የሆነ ሰሞኑ በየጊዜው የሚመጣው አስተያየት ይሄ ብቻ ነበርና ቀድመም ብቻ ምን እናውራ ብለን ያሰብን ያነሳን ነበርና ሜቢ እኛ ኢዝ ግሩፕም የሚመጡ ሰዎች አንድ ሚሊዮን ነገር ምንድነው ስብከቱ በጣም ረጅም ነው ማሳጠር አለባችሁ ይባላልና ሜቢ ለአዲስ ሰው ፖድካስታችንም ዛሬ ለምታዳምጡ ሰዎች የፖድካስቱን ደቂቃ አይታችሁ ዲስከሬጅ ልትሆኑ ትችላላችሁ ላለመስማት 46 ደቂቃ 45 ደቂቃ 30 ሲሆን ሰው ዲስከሬጅ ሊሆን ይችላል ፖድካስት አይ ሚን ዩዝ ግሩፓችንም ሰው ሲመጣ ብዙ ጊዜ የሚሰማው ነገር ይሄ ነው በጣም ረጅም ስብከት ነው እንዴት ነው 40 ደቂቃ ሙሉ ቁጭ ብዬ አንድ ሰው ዝም ብሎ ሲያወራል ሰማም ይችላል ይባላል አይ ቲንክ ይሄ እኛ ጋር ብቻ ያለ ነገርም አይመስለኝም ብዙ ቤተክርስቲያንም ውስጥ ያለ ነገር ነው ሰው ቸርቹስ ቁጭ ብሎ ስብከት የማዳመጥ ቴንደንሲ በጣም እየቀነሰ ነው አቁሙ በጣም እየቀነሰ ነው አንዳንድ ሰው ይተኛል አንዳንድ ሰው ጦሎ ይወጣል ከዛሬ ስለዚህ ነው የምናወራው ሰው አሁን ሜቢ እንደ ድሮ ማለት እንችላለን ቁጭ ብሎ ረጃጅም ስብከቶችን መስማት የደበረው ነው እየሰለቸው ነውና ለምን ብለን ጥያቄ አንስተን እዚህ ላይ ምን ዋይ ይሆናል ማለት ነው ሜቢ እኛ ላይም የደረሰ አስተያየት ነገር ስለሆነ ማለት ነው እና ለምን ይመስላል አይ ሚን ባይ ዘ ወይ ለኛ እንደው ኩስራችን ያቀልልናል አጭራጭር ነገር ማስተማር ፖድካስታችን እናሰረው የ15 ደቂቃ ማድረግ አንድ ሰዓት ያወራውን ለምሳሌ 60 ደቂቃ ያወራውን በ15 ደቂቃ በትከፍል አራት ኤፒሶድ ይወጣልናል ለኛ ህይወት ያቀልልናል ግን ያለል ስለቀለለልን ብቻ ወይንም ሰውም የሆነ አይነት ደቂቃ ስለፈለገም አንሰጥም ፖድካስታችንን ስንጀምር አላማ አለን ጳውሎስ ሲናገር ምን ይላል ገላትያ 1:11 ላይ እኔ ክርስቶስ ባሪያ ነኝ ይላል ገና ሲጀምር ከዛ በኋላ ሰውን ለማስደሰት አይደለም እኔ ክርስቶስ አገልጋይ ሆንኩት ሰውን ማስደሰት የምፈልግ ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር ይላልና እነት ነው ሰዎች የሚሰጡን አስተያየት መቀበል ጥሩ ነው አሁን ለምሳሌ በጣም መጥፎ አስተማሪ ሆኜው አንተ ታስተምር ከቃሉ ርቃል ሲባል አይ ማንንም አልሰማኔ ሰውን ለማስደሰት አይደለም አገልጋይ ሆንኩት አትልም ምክንያቱም ከቃሉ አንጻር ሰው ሲነግርህም ልትሰማ ይገባል ከሰዓት አንጻር ግን ሜቢ እኛ አሁን ለምሳሌ ፖድካስታችንን ስንጀምር ይዘነው የተነሳነው አጀንዳ አለ ቤተክርስቲያንን ክርስቲያኖችን በቃሉ እውነት በተቻለ መጠን እግዚአብሔር በረዳን መጠን ለማስተጣቀ ነው ለምሳሌ ስለ 16ኛው ክፍለ ዘመን ስናወራ ሰዎች በዛ ዘመን እግዚአብሔር በታሪክ ውስጥ የሰራው ነገር እንዲያውቁ ነው ስለ አምስቱ ሶላዎች ስናወራ principles of the reformation የሚባለውን ሰው እንዲያውቅ ነው ይሄን በአምስት ደ 10 ደቂቃ ውስጥ ዳሰም ጨርሰው አይደለም maybe i think ቀደም ያነሳነው ነበርና ከኦዲየንሳችን አንጻርም ነው ለምሳሌ ያክል ስለ አምስቱ ሶላዎች አንዴም ሰምቶ ማያውቅ ኦዲየንስ ነው ብዙ የሚከታተለን ሰው maybe podcast ስንጀምር ደግሞ የወንጌል እውነት ሰምቶ ማያውቅ ሰው ነው ያዳመጠን ያለው ማለት ነውና ሶ ለመጀመሪያ ጊዜ አይዲዮን ኢንትሮዲዩስ ለማድረግ የምር ጊዜ ወስደን ዲቴልድ ማውራት ነበረብን maybe በጊዜ ሂደት የዛሬ 10 15 አመት ኦዲየንሳችን ያወራን ያለው ነገር ያቃል ብለን እርግጠኛ ከሆነ maybe እንደዚህ and textile and saat mulu lanqoy inchilalen so maybe audience ga migrain neger no even awun lemsale andandu andand so meyanesaw comment ga kaza lemin ehin ndalu sinegrun baakal me negerun buzu socha beselk me negerun buzu socha aluna beyans eskemittawqu dres asatrut no kaza ande fan base ka ginye bohala wenin buzu so subscribe ka arega bohala and then sele telemedachu so selawqachu begize hidet marzem tichilallachu emilu allu reasonable no
እነሱ ለመናገር ግን እኛ ስንሰራ ቀደም እንዳልነው ነው አላማ አለን በአንድ ጊዜ ፋን ቤዝ እንደማናገኝ እናቃለን በአንድ ጊዜ ብዙ ሰዎች ሊከታተሉ እንደማይችሉ እናቃለን አንደኛ የወንጌልን እውነት ነው የምንናገረው ስለዚህ ሰው ሁሉ ሆይ ሆይ ያለመቶ እኛ ምናስተምረው ነገር ወይንም እዚህ ፖድካስት ላይ ምናወራው ነገር በአንድ ጊዜ ያያዋል ብለን ኤክስፔክት አናረግም ኢን ዘ ሎንግ ረን ግን ሰዎች በጊዜ ሂደት የማየት ቻንሳቸው ሰፊ ነው በማለት ሜቢ ዛሬ 5 6 አመት ሰዎች ማየት ሊጀምሩ ይችላል ይሆናል የኛን ፖድካስት ማለት ዛሬ 10 አመት ቢሆን ግን ያኔ ገባ ኦሬዲ ሰዎች ኢንተረስትድ ስለሚሆኑ ብለን ስለምናስብ ማለት ነው 15 ደቂቃ ቁጭ ብለው አያዩ አንድ ሰዓት እየሰራ ነው ቁጭ ብለው ያሉ አይ ቲንክ ሜቢ ደግሞ ምናወራው ነገር የምር ኢንተረስትድ ሆኖ ለሚሰማ ሰው 15 ደቂቃ በጣም ትንሽ ነው በጣም ልክ እንደ ኳስ ነው ባይ ዘ ወይ ምናወራው ነገር ትልቅ ሲግኒፊካንስ ያለው ነገር ስለሆነ ማለት ነው ልክ የዘላለማዊ የሰው ንጣፈንታ ነው ምናወራው at the end of the day ወይ የጌታ መንግስት ነህ ወይንም የሰይጣን ነህ ከሁለት አንዱ ነው በእግዚአብሔር ፊት ደግሞ አንድ ቀን እንቆማለን ምንም ጥርጥር የለውምና እምናወራው ነገር በጣም ትልቅ ነው እምናወራው ነገር የሰውን የዘላለማዊ ጣፈንታ የሚወስን ነገር ነውና አብዛኛውን ጊዜያችንን ወስደን ረጅም ሰዓት እምናወራው ሰዎችን በወንጌል ቃል ወደ እውነት እንዲመለሱ ወደ ንስሐ እንዲመለሱ ነው ፍላጎታችን እንጂ አይተው 10 15 ደቂቃ አይተውን ወደውን ሰብስክራይብ አድርገው ብዙ ፎሎወር እንድናገኛለን አላማችን ኖ የምር የቃሉን እውነት ሰዎች ወደ ፖድካስታችን መተው እንዲያዳምጡ ነው እና ሉክ የነ ሐዋራቶቹንም እኮ አገልግሎት ስትመለከት አብዛኛውን ጊዜ ያስተማሩ ነው ያሳልፉ የነበረው ጳውሎስ ከጣራለይ ሰው ይጠላልባ ኤግዛክትሊ ቆሮንቶስ በነበረ ግዜ አይ ቲንክ ወደ 18 ወር ነው ቆሮንቶስ የቆየው ኤፌሶን ቸርች ወደ 3 አመት አካባቢ ቆይቷል እና ሐዋርያት ስራን ስታነብ ወደ አንጾኪያ አካባቢ አይ ቲንክ አንድ አመት ቆዩ መስለኛል ጳውሎስ እና ሲላስ ማለት ነውና ከነሱ ጋር ሆኖ ሲያስተምሯቸው ነበር ነው የሚለው ክርስትና በትምርት ነው ከአንድ ትውልድ ወደ ሌላ ትውልድ የሚተላለፈው ክርስትና በትምርት ነው እምነትን በውስጥ በወንጌል ቃል እውነት የሚሰጥ የሞቶን ወደ ህይወት የሚያመጣው በእውነት ቃል ነው ይሄ ደግሞ በትምርት ነው በማንበብም ሊሆን ይችላል አክቹአሊ ነሰሰርሊ በስብከት ብቻ አይደለም ግን ህፃናትን ስታስተምር በአፍ ነው አብዛኛው ጊዜ በትምርት ነው ሶ የክርስትና ወንጌል ከማስተማር ጋር ተያያዘ ነው ክርስቶስ ምንድነው ያለው ወደ ዓለም ሁሉ ሂዱ ነው ያለውና አስተምሯቸው ያን ፊልም ስሩ ያለም ያለው አይደለ ምክንያቱም ክርስቶስም ሲያስተምር ነው የነበረው ክርስቶስ መጻፍ አልጻፈም ባይ ዘ ወይ ጽፋ አልጻፈም ታቀው አላቀም ክርስቶስ አልጻፈም መጻፍ በምድር በነበረም ጊዜ ሲያስተምር የነበረው ከቦታ ቦታ የሄደ በሰዎች ቤት እየገባ ወንጌልን ነው ጊዜ ወስዶ ሲያስተምር የነበረው 3 አመት በአገልግሎቱ መንግስተ ሰማያት ገብታለችና ንስሐ ግቡ ነው ሶ ይሄ መልእክት እንደውም ተደጋግሞ በጣም ጊዜ ተወስዶበት ይሄን ወንጌል ለናስተምር ይገባል በተለይ በአሁን ሰዓት እንደውም ረጅም ስብከቶች ያስፈልጋሉ ምክንያቱም አሁን በየቸርቹ ስትሄድ ለሰዓት ስለህግና ወንጌል ብዙ መተማበት ጊዜ አይደለም አሁን ስለንሳህ ብዙ መተማበት ጊዜ አይደለም ስለቅድስና ብዙ መተማበት ጊዜ አይደለም እግዚአብሔር በልጁ በኢየሱስ ክርስቶስ ለኛ ምን እንዳደረገልን በእኛና በእግዚአብሔር መካከለ ያለው ልዩነት እግዚአብሔር ቅዱስ አምላክ ነው አጣተኛ በፊቱ መቆም አይችልም እኛ ደግሞ ከእግዚአብሔር ህግ አንጻር ራሳችንን ስናይ ከእግዚአብሔር ቅድስና አንጻር ከእግዚአብሔር ፍጹም ፐርፌክት ከመሆን ጋር ራሳችንን ስናይ እኛ ለካ በጣም አጣተኞች ነን እኛ ለካ የዘላለም ሞት የሚገባን እኛ ለካ የቁጣ ልጆች ነን ወዮልን ኤርሚያስ እኮ እንዲህ ያለ ወዮልኝ አለ ምክንያቱም ኃጢአተኛ እንደሆነ ገባው ስለዚህ በእግዚአብሔር ፊት ደግሞ ኃጢአተኛ መቆም እንደማይችል በተረዳ ጊዜ ደነገጠ ያን በሰው ልብ ውስጥ ማተም የምትችለው መጫር የምትችለው መቅረጽ የምትችለው በትምህርት ነው ትምህርት ደግሞ ጊዜ ይፈልጋል ፕሮሰስ ነው በአምስት ደቂቃ አስተምረ የሚያልቅ ነገር አይደለም እና እንደ ክርስቲያኖች ደግሞ መጽሐፍ ቅዱስ እንደሚወድ ሰው የክርስቶስን የወንጌል ሥራ በተሻለ ለማወቅ እንደሚፈልግ ሰው አብዛኛውን ጊዜያችንን በቃሉ ውስጥ ነው ማሳለፍ ያለብን አሁን በቤተ ክርስቲያን ውስጥ ያለው ፋሽን ያለው ባህል ምንድነው አብዛኛውን ጊዜ የሚወስደው ምንድነው መዝሙር ነው ወይንም ሌሎች ነገሮች ለቃሉ ሰው በጣም ብዙም ቦታ የለውም ይሰበካል እኮ 10 15 ደቂቃ እንደ ትራንዚሽን ነው የሚጠቀሙበት በቃ ቃል ተሰበከ ለማለትና በእንደዚህ አይነት ጄኔሬሽን ማhall ያለን ወይንም በእንደዚህ አይነት ጄኔሬሽን ውስጥ የኖርን ስላለን እንደውም ረጅም ሰዓት በጣም መስበክ አለብን ምክንያቱም ማንንም እየሰበከ አይደለም አብዛኛው ሰው እየሰበከ ስላል ሆነ ያለን አማራጭ እኛ እንደው ምንድነው መካርተር ዊል ደብል ዳውን ይላልና
ስለ ገሃነም ለምንድን ነው መስፈኩት ብለው ሰዎች ያስቸግሩት ነበር የሆነ ያከና መልስ ለምሳሌ ሲያወራና ማንንም የሰበከ ስለሌለ ቅድም አስተማር መቻላል የማይወራበት ኢሹ ላይ እኛ እንደውም እየፈለግን ማውራት አለብን ይላልና ሉተርም ሲናገር ባለፈው ያወራን ነበርና ማለት ምን ሰበሰበው ለጌታ ቃል ወነታል የጌታን ቃል ለማወቅ የጌታን ቃል ለመማር ጌታ ለኛ ምን እንደሚናገር ለመስማት ከዛ መተን እንዴት አንሰብኝ ትላል አሚን 10 15 ደቂቃ አብዛኛውን ጊዜ እኮ ምን ወስደው ህይወታችን በጣም ሌላ ብዙ ነገር ያረግን ነውና አትሊስት ቸርች በመንገኝበት ጊዜ የቸርች ሰርቪስ ወይንም የእሁድ ፕሮግራም በተለይ አብዛኛውን ጊዜ መውሰድ ያለበት ቃሉ ነው ምክንያቱም የኃጢያት ስርየትን መታገኘው በቃሉ ውስጥ ነው ሜቢ ሰው ለምሮ ብዙ ሰዎች እንደዚህ አይነት ጊዜ ውስጥ ደስ ብከት ረጅም ስብከት የማይሰብኩት ወይ ነሰል ረጅም ስብከት ሳይሆን አሁን እንደውም ባለንበት ዘመን የእግዚአብሔር ቃልና ስብከት ፕራዮሪቲ አጥቷል በቤተክርስቲያን ውስጥ ከጊዜ ጋር ራሱ የተገናኘ ነገር አይደለም አይ ቲንክ ለምንድን ነው ብለን መጠየቅ ያለብን ይመስለኛል እና አይ በቂ ምክንያት ምናገኝ ይመስለናል አንዴ መጨረሻ ዘመን ነው ጻፍ ቅዱስ እንደሚናገር መጨረሻ ዘመን በደረሰ ጊዜ ሰዎች ሁነትን ይጠላሉ ሁነትን መጥላት ሳይሆን ደግሞ ወደ ስተት ትምርትም ያዘነብላሉ ማለት ነው ከዛ ባለፈ ግን ለክ ክርስቶስ ኢየሱስ እንደሚላቹ ማለት ነው እናንተ ቅዱሳት መጻሕፍትን እግዚአብሔርን ኃይል አታውቁም ይሏቸዋል ሰው የእግዚአብሔር ቃል ሲሰበክ ምንም አይነት ለውጥ የሚያመጣ አይመስለው ደረቅ ይመስላል ወይ ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንዳለው የእግዚአብሔር ቃል ሲሰበክ መንፈሳዊ ህይወታቸው የሚገደል ይመስላቸዋል ደረቅ ስለሆነ ማለት ነው ቅድስናን እንደማያመጣ ስለማያምኑ ማለት ነው ድነትን እንደማያመጣ ስለማያምኑ ከእግዚአብሔር ስለ እግዚአብሔር ቃል ያላቸው ምር እንደማያመጣ ለምን የእግዚአብሔር ቃል ድነትን እንደሚያመጣ አያምኑም ሰዎች ለማምኑ ማለት ነው ሶ ረሶፍ ምን ነበር ላውሬ ነበር አሚን ሰዎች በብዙ አይነት ምክንያት ነው ረጅም ስብከት የማይፈልጉት አንደኛ ወንጌሉን ከልብ አይቀበሉትም አቅም አለው ብለው አያምኑ ሶ ከቅድስና ጋር የሚያዛል ማለት ነው የሚቀድሳቸው አይመስላቸውም በህይወታቸው ላይ ትልቅ ለውጥ የሚያመጣ አይመስላቸውም እና እነሱ ነው ክርስቲያኖች ከሆኑ በመንፈሳዊ ህይወታቸው ማደግ ይፈልጋሉ ነገር ግን በመንፈሳዊ ህይወታቸው የሚያሳድጋቸው እግዚአብሔር ቃል አይመስላቸውም ወይ ደግሞ ቅድም አንተ እንዳልከው መዝሙር ይመስላቸዋል አምልኮ ይመስላቸዋል ሰውየው መረክ ብቻ መረክ ላይ የሚደረጉ የተለያዩ ነገሮች አገልግሎትም ሊመስላቸው ይችላል ማለት ነው ነገር ግን ጴጥሮስ ሲናገረን አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ በመንፈሳዊ ህይወታችሁ እንድታድጉ ተንኮል የለበትን የቃሉን ወተት ተመኙ ይላል ሶ ማደግ ምን ፈልክ ሆነ እግዚአብሔር ቃል ተከፍቶ መሰበክ አለበት ወይ መነበብ አለበት ማለት ነው ያ እግዚአብሔር ቃል ሳይከፈት ሳይሰበክና ሳይነበብ መንፈሳዊ እድገትን መጠበቅ ሞኝነት ነው ደግሞ አይመጣም ሶ ስብከት ስንሰማ መጽሐፍ ቅዱሳችንን ስናነብ አዚፍ መንፈሳዊ ህይወታችን የእግዚአብሔር ቃል ዲፔንደንት እንደሆነ መስማትም ማንበብ አለብን ለምን ሲባል ምክንያቱም የምር ዲፔንደንት ነው መንፈሳዊ ህይወታችን የእግዚአብሔር ቃል ላይ ወደግሞ የእግዚአብሔር ቃል ስብከትና የእግዚአብሔር ቃል ንባብ ላይ ማለት ነው ሜቢ ከዚህ በተጨማሪ ግን ሌሎች ፖይንቶችን ማንሳት ምን ይችላል ይመስለኛል ይሄ ከሰባኪው አንጻር ነው ሰው ግን ለምን ነው ረጃጅም ስብከቶች ወይ ደግሞ ስብከትን መስማት እየደከመው ያለው እየሰለቸው ያለው ለምን ነው ቤተክርስቲያን ውስጥ እንደዚህ ስብከት እየተሰበከ አይደለም ምንዴት አይነት ረጃጅም ስብከቶች እየተሰበከ ነሰሰሊ ረጃጅም ስብከቶች ሳይሆን ደግሞ ቤተክርስቲያን ውስጥ አሁን ስብከት ቦታ አጥቷል እነተኛ እግዚአብሔር ቃል ቦታ አጥቷልና ቀደም እንደውም ያወራን ነበር ብዙ ሰባኪዎች እንደውም ያረጉት መረክ ሊወጡና የእግዚአብሔርን ቃል ኤክስፖዝ ከማድረግ በተቃራኒ የእግዚአብሔርን ቃል ወንጌልን ከመስበክ በተቃራኒ ይወጡና ሰውን ማነቃቃት ነው አሜን ማስባለው እግዚአብሔር እንደዚህ ብሎኛል ማስባለው በእንደዚህ አይነት መልኩ ደግሞ የሰውን አቴንሽን ለአንድ ሰዓት ተኩል ማያስ ይችላል ቀላል ወይ ደግሞ ቃል ይናገራል ኢንትረስቲንግ የሆነ ነገር ይናገራል የእግዚአብሔርን ቃል ስንመለከት ግን interesting አይደለም in a sense ሚናገረው ነገር እንዳለ አምሮአችን ይሄ ስጋችን መስማት የሚፈልገው ነገር አይደለም እንደውም ብዙን ይሄ ስጋችን የአምሮአችን መስማት የማይፈልገው ነገር ነው so interesting አይደለም ሰው ብዙ ጊዜ እንደዚህ አይነት ስብከቶችን እየሰማ ዩቲዩብ ላይ እንደዚህ አይነት ስብከት ነው ያለው ቻች ሲድ እንደዚህ አይነት ስብከት ነው ያለው ቲቪ ሲከብት እንደዚህ አይነት ስብከት ነው ያለው እኔ እግዚአብሔር ቃል የሚሰበክበት ቦታ ሲመጣ አንድ ሰው ፑልፒት ይዞ መጽሐፍ ቅዱስን ይዞ ኖትን ይዞ ሲሰብክ ይደብራል ጀንኳ ይሰለቻል አይ ከተወሰነ ሳምንት ገላትያ መልእክትን ስናጠና ተዚህ የሚልከው ነው ጳውሎስ እነተን ነግሯቸው ሄደ በገላትያ ለነበሩ ክርስቲያኖች ከዛ ከተወሰነ ጊዜ በኋላ እሱ ከነገራቸው እነት ሸሹ ሌላ ወንጌል የሚመስል ነገር መከተል ጀመሩና መልሶ ይጽፍላቸዋል ጳውሎስም መጀመሪያ በደስታ ነበር የተቀበሉት እንደ እግዚአብሔር መልአክ እንደ ልጁ ኢየሱስ ክርስቶስ ራሱ አስተናገዳቸው እንዲላል ጌታ ይባርካቸው ይላቸዋልና ከዛ መልሶ ግን እውነትን ሲጽፍላቸው መጀመሪያ እንደዛ ተቀብሎት ማለት ነው መልሶ እውነትን ሲጽፍላቸው መስመርታቸው አልተመለሱ አካሄዳቸው ትክክል አይደለም ሲላቸው ማንንም ሊሰማው አልፈልግም ለምን የወንጌል ጣላት የሆኑ ሰዎች በገላትያ ማህበረሰብ ውስጥ ከብተው
ጳውሎስ ያስተምር ከነበረው ትምርት ተቃራኒ ከወንጌል ትምርት ተቃራኒ ልባቸው ውስጥ አስቀምጡ። አሁን ጳውሎስ መጥቶ እነተን ሲነግራቸው ማን ነው ውሸታ? ጳውሎስ ሆነባቸው። ለምን? እነተና ውሸት ቦታ ስለተቀያየረባቸው ማለት ነው። አሁን አንተ ዲስክራይብ ያረከው ነገር ኤግዛክትሊ ገላታ ላይ አሁን ያልኩት ነገር ነውና አብዛኛው ቦታ ኢንተርቴይንመንት ነው። ቤተክርስቲያን ፓወርፉል እንድትሆን ትፈልጋላችሁ? ቤተክርስቲያን ተጽዕኖ እንዲኖራት ትፈልጋላችሁ? ቤተክርስቲያን ብዙ ሰው መድረስ እንድደርስ ትፈልጋላችሁ? አዎ። ዓለምን የምትስብ መሆን አለባት። ዓለምን የምትስብ ኢንፍሉዌንሻል የምትሆን ጢም ብሎ ቤታችን እንዲሞላ ትፈልጋላችሁ? አዎ እንፈልጋለን። ከዛ ከመድረክ ላይ የምታየው ነገር ከቃሉ ተቃራኒ የሆነ ነገር ነው። አንተ ቅድም እንዳልከው ከኢንተርቴይንመንት ጋር የተገናኘ ነገር የቃሉን እውነት መስበክ ትተው ስለራሳቸው ጀብድ የሚያወሩ የቃሉን እውነት ትተው ስለራሳቸው የሚሰብኩ ስለ ቤተሰባቸው ወይ ስለ ባህላቸው ወይ ስለ ሚስቶቻቸው ውጪ ሲሄዱ ምን እንዳጋጠማቸው እዚህን የሚያስቅ ነገር ፕራክቲካል የሆነ ነገር ስለሚነግሯቸው አንተ እንዳልከው ቅድም ለአንድ ሰዓት አቴንሽናቸው መሳብ አይከብዳቸው። ትክክለኛ ቸርች ደግሞ ሲሄዱ አሁን እውነትና ውሸት ስለተገለባበጠባቸው ቦታ የእግዚአብሔር ቃል ኢትስ ፓወርፉል ኢነፍ ሰዎችን ልባቸውን ኮንቪክት አድርጎ አዲስ ህይወት ሊሰጣቸው ይሄን አልሰሙም እነሱ። አይ ኢንተርቴይንመንት ሳይሆን ዝም ብሎ ሙዚቃ ከፍተ መጫው ሳይሆን መድረክ ማሳመር ከዛ ኬሮግራፊ ያሳየ ሰው መሳብ ሳይሆን የምር የሰውን ልብ ሙት የሆነውን የሰውን ልብ ወደ ህይወት የሚያመጣው ተጽኖ መፍጠር የሚችለው ዘላለማዊ የሆነው የእግዚአብሔር ቃል ነው ስትል ከየት አመጣው ይላል። ምክንያቱም ኦሬዲ እውነትና ውሸት ቦታ ተቀያይሮበታል። አሁን በእንደዚህ አይነት ልብ የሚመጣ ሰው አንድ ሰዓት ቁጭ ብሎ ሊሰማ አይችልም። ምክንያቱም ይሄ ሰው ምን ያደርገ ነው? እያስተማረ ነው፣ የእግዚአብሔርን ቃል እያስተማረ ነው። ኃይል አለው የሚለው ነገር ከልባቸው ውስጥ ወጥቷል። ስለዚህ አንተ የምትናገረው ነገር ኃይል ስለሌለው ለምን ቁጭ ብሎ ይሰማሃል? ስለዚህ እኛ አሁን ባለንበት ዘመን እንደ አይነት አመለካከት በየቤተ ክርስቲያኑ ከፓስተሮቹ እስከ ምእመኑ ስላለ ያለን አማራጭ በተቻለ መጠን የእውነትን ቃል እየሰበክን ረጅም ሰዓት ልንወስድ ይገባል ማለት ነው። እንደዚህ አዳፕት እስከሚያደርግ ድረስ። ምክንያቱም እነሱ ሌላ አይነት ፋሽን የተከተሉን ሌላ አይነት አካሄድ የተከተሉን ብለን እግዚአብሔር ሰጠንን አካሄድ እኛ አንቀይረውም። እዚህ ነው ቅድም እኛ ሰው ለማስደሰት አይደለም አይደል? ጳውሎስ እንደዛ ነው የሚለው። በቀኛ የክርስቶስ አገልጋዮች ነን። የክርስቶስ አገልጋዮች ደግሞ ሰባኪዎች ናቸው፣ አስተማሪዎች ናቸው፣ ወንጌል የሚናገሩ ናቸው፣ ሕግና ወንጌልን የሚተነትሉ ናቸው፣ ስለ ጀስቲፊኬሽን የሚያወሩ ናቸው። ክርስቶስ ብቻ፣ ቃሉ ብቻ፣ በእምነት ብቻ፣ በጸጋ ብቻ፣ ለእግዚአብሔር ክብር ብቻ። ኑሯችን ይሄ ነው፣ ሁሌ የምናወራው ይሄ ነው። መውጣት መግባታችን ከዚህ ጋር የተያያዘ ነው። ታዲያ ለምን እንቆጠባለን? ይሄ ረጅም ሰዓት ከማውራት አሚን ሴንስ አይሰጥም። እውነት ለመናገር እንደ ክርስቲያን ቁጭ ብለህ ስታስበው ማለት ነው ቤተክርስቲያን ሄደን ስለ ኳስ እናውራ ረጅም ሰዓት ወይ ዓለም ላይ የሆነ ስላለው ነገር እናውራ ስለ ፊልም እናውራ? ኖ ልጁ ኢየሱስ ክርስቶስ ነው በቤተክርስቲያን ውስጥ የሚሰበከው ሁል ጊዜ ከመጀመሪያ እስከ መጨረሻ። አላማችን መገናኘታችን ምንድን ነው? በቤተክርስቲያን ህብረት እናደርግ። መጀመሪያ አላማችን እግዚአብሔር በልጁ በኢየሱስ ክርስቶስ ለእኛ ኃጢአተኞች ያደረገውን ነገር ማወቅ ነው። ይሄ ደግሞ ከአእምሯችን ይጠፋል፣ ይረሳናል። ዓለም ይሄን አታስታውሰን። ስራ ቦታ ስትሄድ ይሄን አያስታውሰውም። ትምህርት ቤት ስትሄድ ኢየሱስ ክርስቶስ ለአንተ እንደሞተ ታውቃለህ ብሎ አይቀበሉም ጠዋት። ዓለም በተለያዩ አይነት መንገድ ከአእምሯችን ይሄን እንደውም በተቻለ መጠን ትነጥቃለች። አለ ዘሪው ሊዘራ ወጣ ይላል አለ ክርስቶስ ሲናገር ማርቆስ 4 ላይ። የተለያየ አይነት ነገር እየመጣ እንደ ወፍ ቀልቦ ይዞ ይሄዳል፣ እንደ እሾ ያን ቃል የእግዚአብሔርን ቃል አንተ የምትሰማውን ማለት ነው። ዓለም በተለያየ አይነት መንገድ በተለያየ አይዲዮሎጂ ፊሎሶፊ የእውነትን ቃል ከውስጥ ታወጣለች። አንድ ያለችህ ቦታ እሁድ ጠዋት እግዚአብሔርን ቃል መስማት መልሶ ያንን ከአእምሮ ውስጥ አውጥቶ በእውነት ቃል ደግሞ መልሶ ይማርካል። የወንጌል ቃል ማለት ነው። ማን ነው ይሄን? ሰባኪው ነው የሚያደርገው። በአስር ደቂቃ ውስጥ ይሄ ሊሆን አይችልም ማለት ጊዜ መወሰድ አለበት። ስለዚህ በተቻለ መጠን የወንጌል እውነት ላይ ጊዜያችንን ወስደን ማስተማር መቻል አለብን። አንድ ነገር ልጀምርልን። ስብከት ጥሩ የሚሆነው ረጅም ስለሆነ አይደለም። እውነት ለመናገር አንድ ሰዓት ሰበክ ማለት ዋ ምገርም ሰባኪ ነው ማለት አይደለም። ያስጠላ ነገር ልሰብክ ትችላለ፣ ከቃሉ ውጭ የወጣ ነገር ልሰብክ ትችላለ፣ የወንጌል ተቃራኒም ልታስተምር ትችላለ። አንደኛ ታርጌታችን ምንድን ነው? አጭርም አስተማርን ረጅምም አስተማርን የእውነት የእግዚአብሔርን ቃል እያስተማርን ነው። ዋናው እሱ ነው። እሱን እስካገኘን ድረስ እንደ ኦዲየንሳችን ህጻናት ነው። ለምሳሌ አንድ ሰዓት ተኩል አታስተምር ፊታችን እንደተቀመጠው ሰው እያየን እንዳለን። ለምሳሌ 30 ደቂቃ ተሰጥቶ አይ እኔ ከአንድ ሰዓት በላይ አላስተምርም አትልም። ተጋብዘ 30 ደቂቃ ነው ያለን አስተምርም ብለህ ተጠርተ 50 ደቂቃ ካላስተማርኩ ማለት አትችልም። ግን በተቻለን መጠን የወንጌልን እውነት እስከ ጥጉ በማብራራት ጊዜ ወስደን ሰዎች ልብ ውስጥ እንዲቀር አድርገን መሄድ መቻል አለብን። አንድ መዝሙር ያስታውስኩኝ ነበር አሁን አንተ ስታወራ እና ስንጓዝ በዚህ በደረቅ ዓለም የሚል መዝሙር አለና በጣም ደስ የሚል የምናወደው መዝሙር ነው እና እኛ ክርስቲያኖች በዚህ ምድር ስንኖር ልክ እንደ ስደተኞች ነው።
ያለም ክፉ ነው በሰይጣን ቁጥጥር ስር ያለ ነው ቀደም እንዳልኩ ማለት ነው የወንጌል መልእክት መናገኝበት ብቻኛ ቦታ ቤተክርስቲያን ብቻ ናት በዛውም ጤኛ ቤተክርስቲያን ማለት ነው ልክ እኛ ክርስቲያኖች በመድረበዶስ ጭው ባለ መድረበዶስ እንዳለ ነው ቤተክርስቲያን ደግሞ የወንጌል መልእክት ደግሞ በመድረበዶስ እንደምናገኘው የውሃ ጠብታ ነው ሰው መድረበዶስ ከሆነን በደረቅ አገር የተመላለስን ከሆነን ውሃ ካገኘን ወይ ደግሞ ለውሃ አክሰስ ካገኘን as much as possible እዛ ቦታ ለረጅም ጊዜ መቆየት እንፈልጋለን ለምን ሲባል ከዛ በኋላ ሚኖረን ጉዟችን ከባድ ነው ውሃ የለም ደረቅ ነው የሚሆነው ማለት ነው ሰው ቀደም እንዳለው ማለት ነው ቤተክርስቲያን ወንጌል መናገኝበት ብቻኛ ቦታ ነው ስለዚህ as much as possible ሰው የወንጌል እውነት እንደሚገባ እንዲሰማ እንፈልጋለን የሚያገኘውን ያችን የውሃ ጠብታ በደንብ እንዲያጣጥም እንፈልጋለን በቻለው መጠን ደግሞ በቂ ውሃ መስጠት እንፈልጋለን ማለት ነው which is የወንጌል መልእክት ማለት ነው አንዴ ተሳስ ከሆነ አንድ መጽሐፍ ጀርባ ላይ ያነበብኩት ነገር አለና ካሁን ካምሮ ሊወጣል ይችላል በጣም ደስ የሚል ነገር ነውና ምን ይላል በዚህ ዓለም ስንመላለስ ብዙ ሞትና ኃጢያትን የሚሰብኩን ነገሮች አሉ ነገር ግን የወንጌል መልእክት በክርስቶስ ኢየሱስ በኩል ያለውን የኃጢያትን ይቅርታ የሚሰብከን አንድ ነገር ብቻ ነው ወንጌል ይላል ምን ቃል ወደ አምሮ የመጣ መሰለ አንተ ስትናገር ከዚህ ፊት የኛ ወጣቶች ህብረት ላይ አጠና ነው ቲቶ 1 ቁጥር 9 ስለ ፓስተሩ ኃላፊነት ነው የሚያወራውና እንዲላል ሌሎችን ትክክል በሆነው ትምርት እንዲያበረታታና ይህንኑ ትምርት የሚቀሙትን ይወቅ ዘንድ እንደ ተማረው በታመነ ቃል የሚጸና መሆን አለበት ይላል እዚህ ጋር አንድ ፓስተር ሲያብራራ ምን ይላል ይሄ የሚጸና መሆን አለበት የሚለው ይሄ አይ ቲንክ ሆልድ ፋስት የሚለው ቃል ነው የሚጠቀመውና ሰውየው ያንተ ህይወት በቃ የወንጌል ቃል ላይ ዲፔንደንት እንደሆነ በመወቅ ሁሉ ጊዜ ፓስተሩ ተንጠልጥሎ ሊቀር ይገባል የወንጌል ቃል ላይ ማለት ነው እና እንደውም ትዝ የሚል እኮ ነው ያኔ ቆይቷል አክቹአሊ የወሰር ነው ኤግዛምፕል 15ኛ ፎቅ ላይ ተንጠልጥሎ እንዳለ ሰው ነው 15ኛ ፎቅ ላይ ተንጠልጥሎ ያለ ሰው በእጁ ያዛትን ነገር ከለቀቀ ሞተ አለቀለት በቃ ለምሳሌ ሰው ሲያዋራው እንዴት ናችሁ ያለ እጁን ያነሳው ስልኩ ቢጨው ለማንሳት አይሞክርም ምክንያቱም ያዛትን ነገር የለቀቀ ጊዜ ይወቱ እንደሚያበቃለት ያቃል እኛም የወንጌል እውነት ለኛ እንደዚህ ነው በቃ ሙጥኝ ብለን ተጣብቀንበት ምንቀረው ቃል ነው ምክንያቱም ሌላ ምን ተስፋ አለን ከኃጢአት የሚያላቅ ምን ተስፋ አለ ከዘላለም ሞት የሚያላቅ ምን ተስፋ አለ ከዘላለም ኩነኔ የሚያላቅ ምን ተስፋ አለ ከእግዚአብሔር ቁጣ ማን ነው የሚያወጣ ማን ምንም ሊያወጣ የሚችል ነገር የለ የወንጌል ቃል ብቻ ነው ልጁ ኢየሱስ ክርስቶስ ላንተ በመስቀል ላይ ያረገው ነገር ብቻ ነው ያንን ስታምን የዘላለም ህይወት የምታገኘው ከኃጢአት ነጻ የምትወጣው ከእግዚአብሔር ቁጣ የምታመልጠው ማለት ነው በእግዚአብሔር ቅፍ ውስጥ የምትሆነው በዛ መልእክት ብቻ ነው ይሄን ሁሉ ጊዜ ሙጥኝ ብለን ማንስ ከሆነ ጣፈንታችን ባይዘው የገሃነም እሳት ነው ለዘላለም ከእግዚአብሔር ተለይተን ከልጁ ከኢየሱስ ክርስቶስ ተለይተን ለዘላለም በእሳት ውስጥ ማለት በእቶን እሳት ውስጥ መመለሻ ደግሞ የለውም ስለዚህ ቅድም እንዳልነው ነው የዘላለማዊ ህይወት ጉዳይ ነው የዘላለም ጣፈንታ ሚወስን መልእክት ነው ይሄ እንዶም በጣም ጊዜ ወስደን ረጅም ሰዓት ልናወራው የሚገባው መልእክት ነው ኢቭን ፓስተሮች ብቻ አይደሉም ባይዘው ይሄን እያንዳንዱ ክርስቲያን በተቻለው መጠን ሁሉ ጊዜ ይሄንን የወንጌል ቃል ተጣብቆበት ተንጠልጥሎበት ሊኖር ይገባል ያለበለዚያማ ቤተክርስቲያን ሄደን ቃሉን ማንሰማ ከሆነ የወንጌል ቃል ማንሰማ ከሆነ ጊዜ ተወስዶ ማለት ነው ቃሉ በስነ ስርዓት ማንማር ከሆነ ምንድነው ተስፋችን? ምንም ተስፋ የለንም። ምንድነው ጋራንቲያችን? ምንም የለንም። ስለዚህ ረጅም ሰዓት ጊዜ ተወስዶ ይሄ ወንጌል ሊብራራ ግድ ይላል። ለምን ሲባል የወንጌል መልእክት ሌላ ቦታ ልናገኝ አንችልም ማለት ለምን ሲባል የሰው ስጋዊ አእምሮ እንደ ወንጌል አይነት መልእክት ፕሮዲዩስ ሊያረጋ ይችላል። ምክንያቱም የወንጌል መልእክት ለኛ ለስጋዊ አእምሮአችን የሚመች አይነት ነገር አይደለም። ፕሮዲዩስ ሊያረጋው የሚችለው አይነት መልእክት አይደለም። ከዛ ባለፈ ግን አሁን ሚጸና ሚሊዮን ያነሳ ነበርና ሌላ አንድ ሰባኪ ሲያብራራ በጣም ደስ ያለኝ ነበር አግን ከተናል ተወዲያ ያጠነውት ነበርና ልክ የመጀመሪያ ፍሮንት ላይን ላይ እንዳለ ወታደር ይመስለዋል ማለት ነው በውጊያ ላይ እንዳለ ማለት ነው ያን ቦታውን የሚተው ከሆነ በውጊያው ሸነፋል እሱ ብቻ ሳይሆን ደግሞ እንዳለ ሶልጀሮቹ ማለት ነው ስለዚህ ጸንተን መቆም አለብን ምክንያቱም ከሰይጣን ጋር ውጊያ ጋር ነን ምክንያቱም ሰይጣን የመጀመሪያ ማጥቃት የሚፈልገው ነገር የእግዚአብሔርን ቃል እውነት ነው ልክ አዳምና ሔዋን ጋር እንዳረገው ማለት ነው እሱ ላይ ሰክሰስፉል ከሆነ ሙሉ ጦርነቱ ላይ እንሸነፋለን ስለዚህ ጸንተን መቆም አለብን ማለት ነው ሉክ ከዚህ ጋር ኮታይዞ የሚመጣ ሌሎች ጣጣዎች ራስዋሉ አንደኛ ለምንድን ነው ረጅም ሰዓት ብቻ ወንጌል የሚሰበከው ለምሳሌ ፖድካስታችሁ ለምን ነው ረጅም የሚሆነው ኮንሰርናቸውን አንደርስታንድ እናደርጋለን ሁለት ለምንናገር ከአቅም በላይ መለጠጥም የለበትም ብለን እናምናለን አሁን ለምሳሌ ፖድካስት ስለሆነ
መኪና ውስጥ ለሰው ውጭ ሀገር ያለ ሰው በመኪና የሚመላለስ ከሆነ ወደ ስራው የስራው 30 ደቂቃ ከሆነ የስራው ቦታ አንድ ኤፒሶድ መጨረስ አይችልም። ሶ አንድ ዲዛይን ኮሜንቶች አሉ። ኢቭን ወደ ስራ እንኳን እስከምንሄድ ድረስ የሚያልቅ ነገር ቢሆን አጥር ያለ ነገር ይላሉ። ሶ እነሱን አንደርስታንድ እናደርጋለን። እነት ለመናገር ግን ከዚህ ጋር ተያይዞ የሚመጣው ሌላው ነገር ምንድነው? ኦኬ ቃሉ ይጠር ይባላል። እሺ ቃሉ ታሳጥራለህ እሱም ቻለ። ቃሉ ደግሞ በቂ አይደለም ይባላል። ሌላ ነገር ጨምሩበት። አስቁን፣ አዝናኑን በተቻላችሁ መጠን ፈኒ ለማድረግ ሞክሩ። አሚን ኮሜዲያን እስከማቆድ ድረስ አይደለም፣ ኮሜዲያን አይደለም ሁለታችንም እውነት ለመናገር ማለት ነው። ያ ማለት እንደ ክርስቲያን ጀመራ ለግ እናስቅ ነበር። ያ ማለት እንደ ክርስቲያን መደሰት የለብንም በቀለድ የለብንም ማለት አይደለም። ግን ሁሉ ነገር ጊዜ አለው። ለማልቀስም ጊዜ አለው፣ ለመደሰትም ጊዜ አለው፣ ለሐዘን ጊዜ አለው፣ ለሰርክ፣ ለመወለድ፣ ለመሞት፣ ለሁሉ ነገር ጊዜ አለውና ፖድካስታችን እኛ የጀመርነው ሰውን ለማሳቀቅ አይደለም። አይ ቲንክ ሌላ ቻናል በቃ ሄዶ ይይ ሰው ምክንያቱም እኛ ምናስቀነ ሰዎች አለን ያለንን ጥቂት ፎሎወር እንትልጥል አሚን ለሰው ካለን ጥላቻ አይደለም መቼስ አንደርስታንድ ያደርጋሉ ብለን እንገምታለን አድማጮቻችን። ዋና አላማችን ጳውሎስ እንደዚህ ነው ያለው ቆሮንቶስ ላይ 5:21 ሁለት ይሁን አንደኛ እኛ ግን እኛ ኃጢአተኞች ነን እናንተ ግን የሚለው ከዛ በኋላ ጳውሎስ እኛ በልጁ በኢየሱስ ክርስቶስ ከእግዚአብሔር ጋር እንድትታረቁ እንለምናችኋል። ልመና እኮ ያቀርበን ያለ ነው። ምን ያስቀር ስለ ልመና ላይ እኮ የሚያስቀ ነገር የለም ባይ ዘ ወይ። ምክንያቱም እነ ጳውሎስን የማይሰሙ ሰዎች መጨረሻቸው የገሃነም እሳት ነው። ስለዚህ ለመቀለድ ጊዜ የላቸውም። ክርስቶስ ቀልድ ሲያወራ አይታል ወላስቶስ መጽሐፍ ቅዱስ ላይ አለ ክርስቶስ ቀልድ አውርቶ ሰው ሲስቅ አታገኝም ባይ ዘ ወይ። ሜቢ ክርስቶስ አስቋቸው ሊሆን ይችላል ግን እዚህ ውስጥ የለም። ምክንያቱም ከምንም በላይ የሚያስፈልግህ የወንጌል እውነት የተነገረበት ቦታ ነው። እና መገናኘታችን የወንጌልን ቃል ለመነጋገር ነው። መገናኘታችን የክርስቶስ ኢየሱስን ስራ በመስቀል ላይ ለእኛ ያደረገው ለማውራት ነው። እሱን ለማውራት ለማድረግ እስከተገናኘን ድረስ ሌላ ነገር አጀንዳ ሊሆን አይገባም። ሮድ ሮዘንብላት ሁል ጊዜ እንደሚሉት ማለት ነው Christ in the beginning, Christ in the middle, Christ at the end, in the end. ምንም መንቀላቀለው ነገር የለም። በቃ እኛ ራሳችን አንሰብክም፣ ቀልዳችን አንሰብክም። ሜቢ አንድ ጊዜ የምታወራው ነገር ሰው ሊያስቀው ይችላል። ችግር የለውም። በዛ ላይ እኔ አስቂኝ ሰው አይደለሁም። ስለዚህ ያልሆንኩትን ፐርሰናሊቲ ራሱ ሳወራ ጭራሽ የሰው ያስቅም ብሎ ሰዎች ጥለውላል ሊሄዱ ይችላሉ። እና በተቻለ መጠን ፎካል ፖይንታችን ክርስቶስ ስለሆነ እሱን ማሳየት ስለምንፈልግ ጊዜ ወስደን ስለሱ ማስተማር አለብን ብለን እናምናለን። ስለዚህ በስተመጨረሻ ቻሉት ነው ማለት ለምን ሲባል ባይዘው ራሳችን ዲዛይን ነገር ማስለመድ አለብን። ምክንያቱም እነተኛ እግዚአብሔር ቃል የወንጌል መልእክት በሰማን ቁጥር አዝማቻስ ኦፍተን መንፈሳዊታችን ያደገ ይመጣል። እግዚአብሔር ቃልን በማጥናት ረጅም ሰዓት በፈጀን ቁጥር መንፈሳዊታችን ያደገ ይመጣል። ስለዚህ ራሳችን ለዲዛይን ነገር ማለማመድ አለብን ማለት ነው። ልክ ጳውሎስ ለጢሞቴዎስ እንደሚለው ራስን ለእነተኛ መንፈሳዊት አለማመድ። ይሄ ለአሁንም ህይወት ለሚመጣው ይጠቅማልና ይለዋል። ሉክ ባይዘ አሁን ያለው የክርስትና ትሬንድ ወይም ፋሽን ነው አንዳንዴ እውነተኛ የሆኑ ፓስተሮችን ስራ የሚያከብደው። ምክንያቱም ሌላ ቸርች ፋንሲ የሆነ ነገር ነው የሚከተሉት፣ ሌላ ቸርች የሚያዋጣውን ነገር ነው የሚከተሉት በተቻላቸው መጠን ማለት ነው። እና ሰው እዛም ይሄዳል፣ እዚህም ይሄዳል፣ እዛም ይሄዳል፣ እዚህም ይሄዳል። ያንደኛው ሲያልፍበት ወደ ሌላው ይሄዳሉ። የእግዚአብሔር ቃል ላይ ግን አንከርድ ሆኖ የእግዚአብሔር ቃል ላይ ግን ሁሌ ጊዜ ቆሞ የሚያስተምር ሰውዬ በጊዜው አካሄድ አይወሰድም፣ በጊዜው ፋሽን አይወሰድም። ሁሉ ጊዜ የሚያደርገውን ነገር ያደርጋል። አሁን እያንዳንዱ ቸርች ያን የሚያደርግ ቢሆን ኖሮ እያንዳንዱ ቤተ ክርስቲያን የምር የእግዚአብሔርን ቃል ትንትን አድርጎ ተርጉሞ የሚያስተምር ቢሆን ጊዜውን ወስዶ ከሌላ ቸርች አንተ ቸርች ሲመጣ አይቸገርም። ምክንያቱም ይሆን ነበር እዛ የለመደው ነገር ነው እዚህም ያለው፣ ወይንም አንተ ቸርች ይሄን ለምዶ እዛ ቢሄድ አይቸገርም። አሁን እኮ እንደዛ አይደለም፣ በጣም አስቸጋሪ ሆኗል። ፋሽኑ እሱ ስላልሆነ ያላህ ማራጭ ይሄ ፋሽን ቢሆን ደስ ይለናል እነት ለመናገር። ባይሆንም ግን በዚህ ወይ መከተል ግዴታ አለብንና ኢቭን ፓስተሮች ይሄን ከግምት ውስጥ ማስገባት መቻል አለባቸው። በእነሱ ስራ ወይንም አላፊነታቸው በስንስራት ካለመወጣት አንጻር የሌላውን ሚኒስትሪ ራሱ አፌክት ያደርጋሉ። ሰዎች እንዲሸሹ፣ ሰዎች ወደ ሌላ ቦታ እንዲሄዱ። አንዴ ሂልሶንግ ያለው አንድ ፓስተር የላስ ቬጋስ ሪፕሬዘንታቲቭ መጥቶ ይነግረናል ቸርች እንዴት ኤክስፓንድ ያደርገ እንዳለ እንዴት ሰው እየበዛ እንዳለና እዛ ኤንዌስ ላስ ቬጋስ ብራንች ሲከፍቱ ምን ሆነ የሌላ ሰዎች ቸርቾች እንዳለ ግልብጥ ብለው እነሱ ጋር መጡ። እና ተኩራርቶ ነው የሚያወሩት። አየርላንድም እንደ አይነት ነገር አጋጥሟቸው የተዘጉ ቸርቾች ራሱ አሉ። ፊንላንድም እንደ አይነት ነገር አጋጥሟቸው አለ።
አብዛኛው ቸርች ውስጥ ያለው ምእመን በሳውንድ ዶክትሪን ጤናማ በሆነው የጌታ ቃል ያደገ ስላል ሆነ ምንድነው የሚመቸው አለ ቲክቶክ ላይ አጫጭር ነገር ነው አሁን የተለመደ ወይንም ዜና ሙሉ አይነበም ሄድላይንስ አንብበ ታልፋለል ከፌስቡክ ላይ ሆነ አስር ወርድ ተጽፎ ኮሜንት ዲቤት እንደማድረግ ማለት እንደ ሉተር በፊት አለ በመጻፍ ነበር ዲቤት የሚያደርጉ ጊዜ ወስደው አርቲኩሌት አርገው አንብበው ሆነ 100 200 ፔጅ ይጽፋሉ አሁን እሱ አልፎበታል ስለዚህ ወደ ኋላ መመለስ መቻል አለብን ጊዜያችንን ወስደን የጌታን ቃል ምናጠናበት ጊዜያችንን ወስደን የጌታን ቃል ምንሰማበት ለራሳችን ሜዲቴት ምናደርግበት ጊዜ ወስደን ራሳችንን በዚህ ባህል ልናለማመድ ይገባል ያለበለዚያ ልክ አሁን ኢልሶንግ ኤግዛምፕል እንደነገርኩ ነው የሆነ በጣም ፋሽን የሆነ ነገር ይዞ የመጣ ቤተክርስቲያን ተብዬ የሆነተኛው ቤተክርስቲያን ሰው ነቃቅሎ ይዞ መሄዱ አይቀርም ቶክ ለዚህ ስንል ለቃሉ እውነት ታማኝ በመሆን የፋሽኑን ትተን እንደ ቃሉ እውነት ልናስተምር ልንኖር ልንሰብክ ልናገለግል ይገባል ኤርሚያስ 17:16-17 ላይ ኤርሚያስ ሲናገር ቃልን አገኘሁት በላሁትም ለልቤም ደስታ ሐሴትም ሆነኝ ይላልና ለምንድነው እግዚአብሔርን ቃል በመስማት በማጥናት ደስተኛ መሆን ያለብን በውስጡ ብዙ ጥቅም እናገኛለን ድነታችን ያለው እዛ ነው ቅድስናችን ያለው እዛ ነው መለምለማችን መንፈሳዊታችን መለምለሙ ያለው የእግዚአብሔር ቃል ውስጥ ነውና በቻለው መጠን ረጅም ጊዜ በእግዚአብሔር ቃል ውስጥ ማሳለፍ አለብን ስብከትም ቢሆን ጥናትም ከእግዚአብሔር ቃል በጣም ብዙ ነገር ነው የምንጠቀመው አንደኛ ኃጢአትን አሳይቶ መፍትሄው ደግሞ ምን እንደሆነ ይነግራል ክርስቶስ ኢየሱስ ነው ኃጢአትን የሚያላቀ ሉክ የኃጢአት ሰርቶ ሰው ኃጢአተኛ ስለሆነ ማለት ነው ኃጢአት ሰርቶ ሰው ህሊናው ይወቅሰዋል የት ሄደ ነው ህሊናን ጸጥ ምታስብላት የት ሄደ ከህሊና ይታመልጣል ኃጢአተኛ የሆነ ሰው ኮህሊናው ይከሰዋል ትክክል አልሰራህም ትክክል አልተራመድክም ትክክል አላረክም ትክክል አልወሰንክም ስትተኛ አብሮ ይተኛል ስትራመድ አብሮ ይሄዳል ቅመት አብሮ ይቀመጣል የት ሄደ ነው ህሊናን ጸጥ ምታስብላት አንዳንድ ሰው ራሱን የሚያጠፋው ለዚህ ነው ማለት ከጭንቀቱ ብዛት የተነሳ መድኃኒት ያጣል ብሩን ኢንቨስት ያደርጋል አደንዶ ዘዴግን ህሊናውንም ትከሰዋለች ከጓደኞቹ ጋር ይውላል ቤቱ ሲገባ ግን ሁሉም ከሄደ በኋላ ጸጥ ሲል አሁንም ጭንቅላቱ ውስጥ ህሊናው እየተከሰሰ አለ የትም ቢሄድ አንዳንድ ሰው ከመጠጥ ጋር በተያያዘ ነገር ለተወሰነ ጊዜ ለመርሳት ሊሞክር ይችላል ሴክሹዋል ኢሞራሊቲው ሰው ሊገባ ይችላል በተለያየ ነገር ራስን ቢዚ ልታደርግ ትችላለ ነገር ግን አንድም ነገር ህሊና ከምትከስ ክስ ከኃጢአት ክስ ነፃ የሚያወጣ ነገር የለም ክርስቶስ የተስፋ ቃል ብቻ ነው ልጁ የኢየሱስ ክርስቶስ የተስፋ ቃል ብቻ ነው ነፃ የሚያወጣ ሶ ይሄ ራሱ በቂ ነው ማለት ሌላውን ነገር ተው ይሄ ራሱ ከበቂ በላይ ነው ረጅም ሰዓት ወስደን እግዚአብሔርን ቃል ለመማር ማለት ነው አሳጥሩ እያሉ ነው ካሜራማኖቻችን እናመሰግናለን የተከታተላችሁን ስለሆነ ረጅም ሰዓት መስበክ አለብን እያለን አሳጥሩ እያሉ ነው እናመሰግናችኋለን የተከታተላችሁን ስለሆነ ስክሪፕቸር ላውን ፖድካስትን ቅድም እንዳለው ፌስቡክ ቴሌግራም ቲክቶክ ኢንስታግራም ላይ መከታተል ትችላላችሁ ላይክ ሰብስክራይብ እና ሼር ማድረግ እንዳትረሱ በኦዲዮም ከፈለጋችሁ ደግሞ አይቱንስ እና ጉግል ፖድካስት ላይ ማግኘት ትችላላችሁ በቀጣይ እስከምንገናኝ ድረስ እግዚአብሔር ጸጋና ሰላም ከእያንዳንዳችሁ ጋር ይሁን።